سلام تینا استلین زاری دمو ولی لا ویدیو مت چالو زاری شیلا چی مت آوت ویدیو تیفن به مت تکم بگ الالو لالی جو چاچن اندی دونات نا پانکیک اندم نازگا چنو منی سلام میل کال بالا لو برسو زاری سی متو یه مجم مراوت کنه سابسکرایب با مادرک بیتنیای خونو بگ ارمیا دونات انسرالا لزام اندم تایوت کاییت ایف ولت تکوبایا ازگاجی چالو مالت نو کزا اسوم لیدمو آن دیشای مانکیا چاو እሩ ኩባያ ፍርኖ ዱቄት ሁለት የሻይ ማንኪያ ቤኪንግ ፓውደር እንጨምርና አንድ ላይ እናፋቸዋለን ማለት ነው ሌላው ደግሞ እዚህ ጋር እኔ ጨመርኩትን እሩ ኩባያ ፍርኖ ዱቄት መጨመር የማትፈልጉ ከሆነ በአጃ ወይም ደግሞ በኦትስ ዱቄት መቀየር ትችላላችሁ ማለት ነው ኬታችንን ለፍተን ከጨረስንና ካዘጋጀን በኋላ እኔ እንደምታዩት ጁስ መምጫ አቃኔ ተጠቀምኩት እናንተ ግን በእጃችሁ ማዘጋጀት ትችላላችሁ ከዛ አስቀጥዬ ሁለት እንቁላል እጨምርበታለሁ ከዛ አንድ ኩባያ ፕላስ ሩብ ኩባያ ወተት እጨምራለሁ አጥዬ እንደምታዩት ቅቤ አለያም ደግሞ ዘይት ይሆናል እኔ ሩብ ኩባያ ዘይት ነው ተጠቀምኩት ከዛ አስቀጥዬ ደግሞ ሩብ ኩባያ ማር ነው ጨመርኩት ስኳር መጠቀም ትችላላችሁ ሁለት የሻይ ማንኪያ ቫኒላን ጨምራለን እናንተ ከፈለጋችሁ እዚህ የቀረፋ ዱቄት መጨመር ትችላላችሁ እንዲሁም ደግሞ ነትሜግ ወይም ደግሞ ገውዝ የሚባለውን ዱቄት ትንሽዬ መጨመር ትችላላችሁ ከዛ እንደምታዩት ያዘጋጀነውን ዱቄት እንጨምርበትና እንመታዋለን ማለት ነው በደንብ አርገን እናዋህደዋለን ጤፍ ባለማችን ላይ ከሚገኙ ሱፐር ፉድ ከሚባሉት ዋነኛው ነው ለልጆቻችሁ እጅግ በጣም ይጠቅማቸዋል በውስጡ ብዙ አይነት ሚነራሎችን የያዘ ነው አይረን ካልሽየም ፖታሺየም በውስጡ አሉት በቀላሉ እንደዚህ አድርጋችሁ እንዲሁም ደግሞ በሌላም አይነት መንገድ በመስራት ከጤፍ ውስጥ የሚገኘውን ጠቃሚ ንጥረ ነገር እንዲያገኙ ማድረግ ትችላላችሁ እንደምታዩት የዶናት መስሪያ እቃዬን ዘይት እቀባዋለሁ ማለት ነው ዛሬ በዘይት ውስጥ አስቀብተን አንጠብስም የዚህ ዶናት ሌላኛው የጤና ጥቅሙ ደግሞ በዘይት ውስጥ ገብቶ ስለማይበስ ለልጆቻችን ጤና ተስማሚ ያደርጋል ማለት ነው በ375 ፋራናይት ወይም ደግሞ በ190 ዲግሪ ሴልሺየስ ከ20 እስከ 25 ደቂቃ ተጋገረ በኋላ እንደዚህ አይነት ቆንጆ የሆነ ዶናት እናገኛለን ማለት ነው ዶናቱን እንዲም እንዳለ ለልጆቻችሁ መስጠት ትችላላችሁ አለያም ደግሞ ቀረፋና ስኳር አዋህዳችሁ ዛሌ በማንከባለ ለልጆቻችሁ የቀረፋና ስኳር ዶናት አድርጋችሁ መስጠት ትችላላችሁ አለያም ደግሞ የተፈጨ ስኳር ግሌዝ ማድረግ ትችላላችሁ እንዲሁም ደግሞ እሱን ብቻ ሳይሆን የለውዝ ቅቤና ማር አንድ ላይ በማቅለጥ ከላይ ልክ ቸኮሌት እንደምናደርገው ቀብታችሁ መስጠት ትችላላችሁ ሲንጠባጠብ እና ካቢውን እንዳያበላሽብኝ ከስር እንደምታዩት ወረቀት ነገር አደርግና ቸኮሌት ውስጥ እየነከርኩኝ አውጣዋለሁ እኔ ቸኮሌት ነው መጠቀመው ቸኮሌቱን እኔ ቤቴ ውስጥ ነው ያዘጋጀሁት የቸኮሌት አሰራር በቀላሉ በቤታችን ውስጥ ጤናማ በሆነ መንገድ እንዴት እንደምናዘጋጅ የሚያሳይ ቪዲዮ ከዚህ በፊት ሰርቻለሁ ሁሉንም እንግዲህ እንደዚህ አድርጌ ካዘጋጀው በኋላ ፍሪጅ ውስጥ ለተወሰነ ደቂቃ ለ10 ለ15 ደቂቃ ካስገባሁት በኋላ እንደዚህ ቆንጆ ሆኖ ደርሷል ማለት ነው በማስቀጠል ደግሞ ፓንኬክ እናዘጋጃለን ፓንኬኩን ለማዘጋጀት እንደመጀመሪያው ሁሉ አንድ ኩባያ ከሩብ የጤፍ ዱቄት አንድ የሻይ ማንኪያ ቤኪንግ ፓውደር ሩብ የሻይ ማንኪያ ጨው እናደርግና አንድ ላይ እንነፋዋለን አንድ ኩባያ ወተት አንድ እንቁላል ሰብረን እንጨምራለን 3 የሾርባ ማንኪያ ስኳር 2 የሾርባ ማንኪያ የቀለጠ የገበታ ቅቤ ሁለት የሻይ ማንኪያ ቫኒላ እናደርግና በደንብ አርገን እንመታዋለን ማለት ነው ልክ እንደማንኛውም ፓንኬክ እንደምናዘጋጀው ነው ያዘጋጀው አስቀጥለን ዱቄታችንን እንጨምርና በደንብ አርገን አሁንም እንመታዋለን ማለት ነው ሌላው ደግሞ እዚህ ጋር ከፈለጋችሁ አንድ ኩባያ ጤፍ ሩብ ኩባያ ደግሞ አጃ ዱቄት ወይም የኦትስ ዱቄት በማድረግ መጠቀምም ትችላላችሁ ከዛ እንደዚህ አድርገን ካዘጋጀን በኋላ በመንፈልገው መጠን በመንፈልግበት የቃ አይነት ማዘጋጀት እንችላለን ከፈልጋችሁ ፓንኬክም መስራት ትችላላችሁ እኔ እንደምታዩት ዋፍል ነው መስራላችሁ
በምትፈልጉት አይነት መልኩ አዘጋጅታችሁ ለልጆቻችሁ መስጠት ነው። ከላይ እንደማንኛውም ፓንኬክ እንደማንኛውም ዋፍል ከፈለጋችሁ የፓንኬክ ሲራም ወይም ደግሞ ማርም ሊሆን ይችላል ማርማላታም ሊሆን ይችላል ቀብታችሁ መስጠት ነው። አንደኛው ልጅ ማርማላታ ቀብቼ ሰጠው ነው የሚወደው አንደኛው ማር ነው የሚወደው። ስለዚህ ለልጆቻችሁ እንደሚፈልጉት እና እንደሚወዱት አድርጋችሁ መስጠት ነው ማለት ነው። እኔ ለዛሬ አዘጋጀውላችሁ ቪዲዮ ይሄን ይመስላል። በቀጣይ ሳምንት በሌላ ቪዲዮ በሌላ ሐሳብ እስክንገናኝ ይሄን ቪዲዮ ከወደዳችሁት ላይክ ሐሳብ አስተያየት ካላችሁ ኮሜንት ማድረግ አትርሱ። አዲስ ከሆናችሁ ደግሞ Subscribe እያደረጋችሁ ይሄን ቤተሰብ ተቀላቀሉ እያልኩኝ በቀጣይ ሳምንት በሌላ ሐሳብ በሌላ ቪዲዮ እስክንገናኝ ቸርን ሰንብት ቻው።